أسينابل أسيناغناي أسينابل أسيناغناي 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 እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሰን አደረሳችሁ። ይህ ካሹካ ቻናል የሚተላለፍላችሁ የበዓል ፕሮግራም ነው። ገናን አስመልክቶ ያው ፈታ ዘና ልን መተናል። አዎ ኮንቶ ፕሮግራም አዘጋጅተናል በዓልን ፋ ብለን ለናከብር ነው ደመቀርገን። yes በጣም ደስ በሚል ሁኔታ አብረውን የሚያከብሩ ማሉ ተላዩ ፕሮግራሞችን ይዘንላችሁ መተናል። በተለይ ደግሞ ትኩረት ያደረግነው መተሳሰብ መጣቅ የሚለው ነገር ያው በበዓል ላይ የተለመደ ነገር ስለሆነ እኛም በዛ ዙሪያ የጋበዝናቸው ሰዎች አሉ። በተለይኛ ማተኮር የፈለግነው ጠንካራ እናት ሆነው ራሳቸው በሚገጥማቸው የባሎቻቸው ቢርቁባቸው የተለያየ ነገር ቢፈጠር ልጆቻቸውን በብቸኝነት በጥንካሬ ያሳደጉ ያሉ እናቶች አሉ። ይንም በዓል በተለይ ለእንደዚህ አይነት እናቶች እናመሰግናለን ለማለትም ነው አይ ፕሮግራም ያዘጋጀነው። አዎ ማለት ሴት ልጆች ብዙ ጣውረድ ያጋጥሙናልና እነዚህ እናቶች ደግሞ በብዙ ፈተናዎች መካከል ልጆቻቸውን የሚያሳድጉ እናቶች ናቸው። እና ዛሬ እነሱን ከኛ ጋር አብረን በዓል እንደዚህ ዳቦውን አዘጋጅተን ቡናውን አርገን ሞቅ አርገን አብረናቸው ልናከብር ነው። ሰርፕራይዝም ተዘጋጅቷል። ተዘጋጅቶላችኋል ጋበዝናቸው። አስቴርና ቤቲ የሚባሉ እናቶች አሉ። እነሱም አብረውን ከኛ ጋር በዓልን እንዲያሳልፉ አንዳንድ ደግሞ ገና ያው ስጦታ በመሰጣጣት አይደለም የሚከበረው እኛም የተወሰነሽ ነገር ስጦታ አዘጋጅተንላችኋል። ሰርፕራይዝ አዘጋጅተንላችኋል። ሰርፕራይዙን ደግሞ በሁለት መልኩ ነው ያደረግነው። ቅድሚያ ያው ከበዓሉ በፊት ሽሮ ሜዳ ሰርፕራይዝ አድርገናቸው ነበር። ከዛ ደግሞ እዚ ወደ ስቱዲዮ ያለውን ደግሞ እንመለከታለን። ለምን አንጋብዛቸውም የሽሮ ሜዳ ቆይታችን እንዴት እንደነበረ እስቲ አይታችሁት ትመለሳላችሁ። በድጋሚ መልካም በዓል እንላለን። ይመቻችሁ እንላለን። ከላይ ለበስኩትን ውብ ባህላዊ ልብስ ስፖንሰር ያደረገችኝን ቲጂ ፋሽን አመሰግናለሁ። ወደ ቤተሰቦቻችን ሽሮ ሜዳ ነው የምንገኘው። ያው የበዓል ድባቡን በዚሁ እናየዋለና ሽሮ ሜዳ አሪፍ ደስ ይላል። አሪፍ ነው ደስ ይላል። እና ቤቲና አስቴር እዚህ ነው እየጠበቁ ነው ያለው እንደውላቸው። ያው ቤቲ እንደው በአጋጣሚ ደወለች። ቤቲ ሰላም ነሽ? ተወቂያት ገሊላ ትባላለች። እሺ ቤቲ ሌላ ማንድ ሰው የጠራ ነው አለ አስቴር ትባላለች። እሷንም እንደውላታለን። እና ያው እዚህ የተገናኘ ነው ለሰርፕራይዝ ነው ዛሬ። ወይኔ እንዴት ነሽ? ሰላም ነሽ? የኔ ማር ሰላም ነሽ? እንዴት ነሽ? ይ ሰላም በያታ። ተተዋወቃላችሁ? አትተዋወቁ? ሰላም በያት አስቴር። ተዋወቂያት ገሊላ። ያው ውድ ተከታታዮቻችን ተገናኝተናል ዛሬ። ያው ሰርፕራይዝ ነው የምናረጋችሁ። ላንችም ለሁለታችሁም አልነገርናችሁም። እዚህ ሽሮ ሜዳ እንቀጥል አይደለ? ስለዚህ ወደ ገበያው እንሄዳለን። ወደ ተከታታዮቻችን አብራችሁን ቆዩ። መልካም ቆይታ፣ መልካም በዓል እንላለን። ክርስቲያን ነገር በቃ ለማማም እንደዚህ አይነት እንፈልጋለን። ለባባ አሪፍ ነው ይሄ ወጣ ቆንጆ ወደሹ ቆንጆ ነው። ቁመቱም አሪፍ ነው። እና አስቴር እንዴት ነው የምትፈልጊውን አገኘሽ? ቆንጆ ነው። ቆንጆ ነገር አግኝተሻል። የሚታየም እንደዛው። እስቲ እንቀጥላለን። ኑ የባሉ ቫይብ በጣም ደስ ይላል። በነገራችን ላይ ሰው እየተሯሯጠ ነው። ያው ቀሚስ ከየሴቶች ከ2500 እስከ 5000 ይላሉ። ያው የህፃና እንደ ልብሱ አይነት የህፃናት ከ1000 እስከ 1500 ይላሉ። ያው ግን የልብሱ አይነት ይወስኗል። ወደ ተከታታዮቻችን ያው የተገበያየን ነው። የአስቴርን ከነ ልጆቿ ልብስ አግኝተናል፣ ግን የቤቲን አላገኘንም። እሷን በዚህ ፀሐይ ከምናንከራታት እሷን እንሸኛለን። ነገ እንገናኛለን ተባብለን እንለያየ ነው። ያው ነገ እንገናኛለን። ሰርፕራይዙ ይቀጥላል ማለት ነው። እሺ እናመሰግናለን ስለመጣሽ። በጣም እናመሰግናለን። ሰላም ቆይልን። አንድ ላይ ያው እንመራረቃለን። የኔ ማር ቻው። እሺ ውድ ተከታታዮቻችን የቤቲንና
የዮናታንንም ልብስ አግኝተናል ግን ይሄኛው ያውኑ ፓርት ያዝግ ነበር ትንሽ ገበያው የባለ እንትኑም ስላለ ያው እንደዚህ ነው ሰውም እንደምታዩት መተላለፉ ምኑ ያው ለልጇም ለቤቲም ገስተናል ጫማም ጭምር ልብስም ጭምር ገስተናል ማለት ነው ቤተሰቦች ያው ቤቲንም ሸኝተናል ያ መሳምናን በላን ትንሽ ተረጋግተናል አሁን ግን ያልነገርናት ነገር ሰርፕራይዝ ምናረጋት ነገር አለ ነገ ባሉ ላይ እሱን ነገር እኛም ለመገዛዛት አለብን አሁን ዙርዙር ይያልን ቃዎች ለመገዛዛት ያስተብን ነው ያስ እና ሐሳባችን ምንድነው ቤቲ ስራ መስራት ፈልጋለች ሶ ስራ መጀመርባትን ሻይ ቡና እንደዛ አይነት ነገር እንድትሰራ ነው የፈለግነው እና እንደዛ እንዲሆን ነው ሐሳባችን ስለዚህ አሁን ምን ሄደው ወደ ጀበና ሲኒ የሚያስፈልጋትን ነገሮች ቡና ለመሸጥ የሚያስፈልጋትን ነገሮች እናሟላ ወይም ደግሞ ልንገዛ ነው አሁን ምን ሄደው ያስ እንግዲህ ተከታተሉን አሽና ቦራ ሲናገናዬ አሽና ቦራ አንቺ ነሽ እንግዲህ ጀበና ነክ ነገር ግብይታችን እንደቀጠለ ነው ረከቡት ወደዚህ በኩል አለ ብለውን ጠቁመውናል እነሱም ለመግዛት እየሄድን ነው አንዳንድ የሚያስፈልጉ ነገሮች ከረከቡት ጋር ያሉትን ነገሮች ልንገዛ ነው ያው ገበያ ነው ቻሎ ችግር የለውም ገበያ ነው በገበያ ፍሎክ ስለሆነ ናበል አሲናበል በገና ጨዋታ አሲናበል አሲናበል አሁን መቁንጠጫ ያለውን ነገር ከሰል ምድጃ ሲኒ ማማሰያ ምናምን ያሉትን ነገሮች ቆንጆ ቆንጆ ቃዎች አግኝተናል ተወዷለች ብለን ተስፋ እናደርጋለን ምንድነው ግን የሚባለው ጋሽ ገበያው ሽሮ ሜዳ ምን ረከቦትም ሲኒማውን ያያየን ነው 400 ብር በዚህ ወኩል ያለው 300 እኮ አባት ዋጋ ቀንሱልና ችግር የለም አንጣላ መልካም ባል ብለናል ለጋሽዬ እናመሰግናለን ስለ አገልግሎቱ ማንበል ስሙት ኃይሌ ጋሽ ኃይሌ እናመሰግናለን በጥሩ ሁኔታ ያው ተገበያይተና ጨርሰናል ያው ሸመተት ያለሽ አዎ ገስተን ጨርሰናል አሁን ሁሉም የምንፈልገው ነገሮች አግኝተናል በአጠቃላይ ያ ተስማምተናል ያው ምንድነው የገዛነው የሚያስፈልጉት ረከቦት ረከቦት ሲኒ መቆንጠጫ ቡና መፍጫ መፍጫ ምድጃ ምድጃ ምናምን ገስተናል ገስተን ጨርሰናል ያስ ኦሬዲ በቃ ያ ወደ ስቱዲዮን መልሳቸዋለን ባሉ ያለውን ድባብ ደግሞ እዛ እንከታተላለን ማለት ነው አብራችሁን ቆዩ ለድጋሚ መልካም በዓል ይላችሁ ለስለስ ብለሽ አሽና ቦራ ሲናገናዬ አሽና ቦራ አሽና ቦራ ሲናገናዬ አሽና ቦራ አሽና ቦራ በገና ጨዋታ አሽና ቦራ ያው እንግዲህ የሽሮ ሜዳው ቆይታችን ይሄንን ይመስል ነበር እንደተመለከታችሁት ነው ደስ ብሏቸው ነበር አስቴርም ቤቲም ደስ የሚል ቆይታ ነበር እነዛ ቃዎችን ስንገዛ ነበር እነሱም ደስ ብሏቸው ነበር የሄዱት አሁን ደግሞ ከኛ ጋር አብረውን በዓልን ሞቅ ደመቅ አርገልና ከብር ጠርተናቸዋል ወደ ካታዮቻችን ያው ቀጥሎ እንጋብዛቸዋለን መጀመሪያ ትንሽ ስለሰዎቹ ልንገራችሁ ልጆች ስላሉ እነሱ ፊት ስለ ይሄንን ነገር ማውራት ከበድ ስለሚል ማለት ነው አስቴር ለጀምር አስቴር ሁለት ልጆች አሏት አንደኛው ታማ አባት አለች ጅክ ከአቅም በላይ በሆነ ህመም በተለያየ ጊዜ ለማሳከም ሞክራ ያው አልተሳካላትም ሁለተኛው ልጇን ደግሞ ማስተማር ትፈልጋለች በተለይ እንቅልፌን የሚያሳይ ነገር ልጄን ማስተማር ነው ትላለች ግን አስቴር ባለቤቷ በአሁን ሰዓት ምንም አይነት ድጋፍ እንደማያደርግላት ነው የነገረችን እሱን ይዘን ነው እንግዲህ እኛ ጥንካሬዋን በማድነቅ የመጣ ነው ማለት ነው ቤቲን ደግሞ ትንሽ ብትነግሪን ቤቲ ደግሞ አንድ ልጅ ነው ያላት አንድ ልጇን ነው እያሳደገች ያለችው የምትኖረውም በቤት ክራይ ነው ያው ሴት ልጅ ብዙ ፈተና ያጋጥማታል ያው በወንድም በደረሰባት አንዳንድ ነገሮች ምክንያት ልጇን ማሳደግም ከብዷታል እና ደግሞ ትንሽ ህመምም አለባት እና ይሄ ከበድ ያለ ትንሽ ከበድ ያለ ህመም አለባት ከበድ ያለ ህመም አለባት እና ደግሞ
ከማንም ሰው ብር እንዲደግፋት ወይም ደግሞ ሁሌ ብር እንዲሰጣት ሳይሆን የሷ የምትፈልገው የሆነ መስራት ነው የምትፈልገው እና የሆነ ነገር ሰው አርጎላት ስራን መስራት ነው እንጂ ከሰው መቀበልን አትፈልግም እና እኛ ደግሞ ይሄንን አይተን የሆነ ሰርፕራይዝ አዘጋጅተንላታል አዎ ወደ ሰርፕራይዙ እንላለን ከዛ ቤት እናሱን እናስከባላችኋለን ሲናበላ ሲናገናዬ ሲናበላ ሲናገናዬ ቀጣይ ሰርፕራይዝ ማዘጋጅተንላችኋል ፍቅር እስቲ ጋብዣቸው እሺ አሁንን ጋብዣቸው ያ ጥሪያቸው ይመጣሉ አሲናበላ ሲናገናዬ እስቲ ጋባበሏ አሲናበል የኤሊያና እና አሜን እናት ነኝ የኤሊያና እና ያሚን እናት ነሽ ስንት አመታቸው ነው አሜን 3 አመት ከ 10 ወሩ ኤሊያና 6 አመት ከ 10 ወሩ 6 አመት ከ 10 ወሩ እሺ ቤት ይባላል ዮናታን እናት ነኝ ዮናታን 4 አመቱ ነው እሺ እንኳን አደረሰች እንኳን አብሮ አደረሰን ዛሬ ያው በድጋሚ ጠራናችሁ ትንሽ ሰርፕራይዝ አለች ምክንያቱም ጥንካሬያችሁ ልጆቻችሁን ያሳደጋችሁ ስላላችሁ ለልጆቻችሁ መስዋዕትነትን የከፈላችሁ ስላላችሁ ያ ነገር ደስ ስላለን እናንተን ለማድነቅ ለማመስገን ነው ዛሬም ያው ትንሽ ሰርፕራይዝ አለችን ያው በአለን አንድ ላይ እንድናከብር ነው ቀጣይ ደግሞ ማን ነው አሲና በልም ይለለን አሜን አጨፍርም ዛሬ አጨፍርም ሽያስቲርና ቤቲ በድጋሚ አብራችሁን በአል እንደዚህ ሞቅ አርጋችሁ ከነልጆቻችሁ አብራችሁን ስለምታሳልፉ በጣም ደስ ብሎናል አሁን ደግሞ ትንሽ እስኪ አሁን ላይ ያላችሁበትን ነገር ምን እየሰራችሁ ነው የሚለውን ነገር ትንሽ አጫውቱ ለተመልካቾች ያ እሱን ያጫውቱ እንዴ ነው አንቺ ቡናውን ትንሽ እንትናትዩም እንዴ እንዴ ሞቅ ሞቅ አርጊ የታለ ሴትነት እንዴ ትላለ እስቲ ያው በዚሁ ቡናውን እሷ እንትን ያለችው ነቤት ያጫውቱና ማለት ነው እኔ ማለት እንደ ድሮ ነው ብዙ ምንም የተቀየረልኝ ነገር የለም ምኖረው ተጠግቼ ነው ልጄ ያማታል ራሷን ችላት ተንቀሳቀስም ዳይፐር ተጠቃሚ ናት እሱ ትምህርት ቤት ይርድኛል በሳምንት 3 ቀን የመንግስት ትምህርት ቤት እሷም እዛ ትርድኛለች 3 ቀን በሳምንት ትምህርት አትማርም ተመግባ ነው የምትመጣ እና አመሰራው ልብስ አጥባለሁ ትንንሽ ስራዎችን አጥድቼ ምናምን ነው ልጆችን ማሳድጋቸው አሁን ቤት ተከራይተሽ ነው የኖርሻለሽ ወይስ? አይ ተጠግቼ ነው። ተጠግተሽ ነው። አንይም ፈልገው ስራ ማለት ምንም ተራርጬ መስራለሁ ልጅን የሚያስተምርልኝ ሰው ነው ፈልገው። እና ከተሻለም ደግሞ ሴትዮ አሁን 4 አመት ሊሆነኝ ነው ታስጠጋችኝ። በክራይም ከፍልልኝ ታገኘው መከራይት ፈልጋለሁ። እሷ ምንም ባትለኝም እኔ በጣም እየከበደኝ ነው። እቃዋን ውጭ አስቀምጣ ስለሆነ እኔ ዛም ኖረው ደግ ሰው አስተክቶሽ እዛ አታቀኝም አላቃትም የዛን ቀን ነው ያወቀው አስቴር ያለችበት ሁኔታ ነግራናለች እሺ ቤት ያንቺስ እንዴት ነው ኑሮሽ ልጅሽ እንዴት ያሳደግሽ ነው እንዴት ነው የኖርሽ ያለሽው እኔ ቤት ተከራይቼ ነው የምኖረው የሰው ልብስና ውሃ እየቀደው ነው የምከፍለው የቤት ክራዩ ያው ብዙም ማጠብ ማለት ትንሽ ስለሚያመኝ አልችልም ግን ያው ግዴታ ስለሆነ የቤክረውን ለመክፈል አጥባለሁ ውሃ መቀዳለሁ ልብሱን በማጥብበት ሰዓት እጄን ስለሚያመኝ ይደማማል ምናምን ይቆዛስላል እና ውሃውም ስቀዳ እግሬን ያመኛል ብዙም መንቀሳቀስ ስለማልችል ያው በቃ እየወደኩ እየተነሳሁ ነው በቃ እሱን እየሰራሁኝ የቤክረውን መከፍለው ማለት ነው እና ያው ልጁም ትምህርት ቤት አለ በሳምንት 3 ቀን ነው እሱም የሚውለው ትምህርት ቤት ምግቡ አለ እዛው ነው በሳምንት 3 ቀን የሚያገበል እዛው ነው የሚውለው ይሄን ይመስላል እንግዲህ እነሱ ነገር እና እህቶቻችን ጥንካሬያቸውን እናደንቃለን እንደነገሩን ነው ይሄንን መሰረት በማድረግ በአለን እስቲ የሆነች ስጦታኛ አዘጋጅተናል ወደ ሰርፕራይዙ ቀጥታ ለምን አንገባም ወደ ሰርፕራይዙ ነው የምንሄደው አይሻልም አዎ ይሻላል ያው ገና ስጦታ በመስጣጣት አንዳችን ለአንዳችን በመተሳሰብ ባህል ደግሞ ሲሆን ደግሞ አብሮ ተካፍሎ መብላትን ምናምን ይሄንን ነገር ለማሳየትም ነው ትንሽዬ ነገር ነው ያዘጋጀንላችሁ
ያው ሰርፕራይዙ ወደ ሰርፕራይዙ እንሄዳለ አለ መጀመሪያ ያው ሰርፕራይዙን ከአስቴርን ጀምራለን እሷ በይበልጥ ስለ ልጇ ተምርት ስለአውራች እኛ ምን ይችላልን ለገና ባልና አስመልክቶ ካሽሩካ ሚዲያ 10 ሺህ ብር ስጦታ አበርክተንልሻል ማለት ነው እግዚአብሔር ይስጣችሁ እግዚአብሔር ይስጥልኝ በጣም ነው ደስ ያለኝ እንደዚህ ያሳምራችሁን ስጦታ ደግሞ ይሄን አልጠበቅኩም ነበርነት እግዚአብሔር ይስጥልኝ ይሄን ይመስላል ቀጥሎ ደግሞ ቤቲን አንቺ በስጦታ ብሰጪልን ምን ይመስልሻል እሺ ለየቤት ስጦታ ይዤልም እሺ አሁን ደግሞ ለቤቲ ነው ስጦታውን ምን ሰጣት ቤቲ ያው እንዳወራችሁ ትንሽ ህመምም ስላለባት ውሃ መቅዳት ልብስ ማጠብ አትችልም ስለዚህ እሱን በማሰብ ትንሽ ለሷ ቀለል የሚላትን ነገር እንድትሰራ ነው ቡና እንድትጀምር የቡና የሚያስፈልጓት ማቴሪያሎችና የ6000 ብር የብር ስጦታ አዘጋጅተንላታል ማለት ነው አዎ አሜን እና እንተኑንስ ቡና ያው የቡና ብዙ ኮተት ነው ያለው ዝም ብለን ለማሳየት ብቻ ያው ትላንት የገዛ ነው ቀድም ያያችሁት ቪዲዮ ላይ ሰርፕራይዝ እናንተን እንትን ካከሸኘን በኋላ ሄደን የገዛ ነው ይሄንን ትላንት ያው ይሄንንም ማስረከበናል ቡና የተወሰነ ቃ ነው የገዛንልሽ ስራ መጀመር የምትችበትን ደግሞ የርጋ ጨፌ ቡና ጥራት ያለው ቡና እናላለን ይሄንን ደግሞ በማንፍላት እንድትጀምሪ በሚል ያው ይሄንንም አምጣተንልሻል ማለት ነው የቀሮሽን ቃዎች ከስተሽ በቅርብ ቀን ያው የለበሰችውም የቡና እንትን ነው ጠበቧም እንደዛ ስለሆነ እኛ ነን መጀመሪያ ስትጨርሺ መደወል ነው መተን ምን ተጣው እኛ ነን መጀመሪያውን አንቺም ተጋብዘሻል እሷ ጋር ልጆችም እንዳለ ይሄንን ይመስል ነበር ሰርፕራይዛችን ተክላል ያለ መልእክታችን አስተላልፈን ያው የባል ፕሮግራማችን የፈንጠዝያ ነው surprise program dengate fantasyya programachin yeni mesel nebere anya yaw echalnu neger adirgenal beti sira mesrat inditchil endezu demo mitserabet bet inditkeray dezi digaf mareg mitchilu sewoch kallachu ye betin accountwan silkwan kesirna asqemtalen endezu ya asterin endemtayot no swam ulal lijoch iza tirat yaregech no selezi betim tekerayta menor tfelgalech swanim support lemareg lijochwan besrat endiadgulat ያው የሷንም ስልክ እናስቀምጣል ያው ፈረንሳይ ኪዳነ ምህረት አካባቢ ቡና ቋያለሽ ቡና መተን ተጣጣለን እንዴ ነበር የባል ፕሮግራማችን ደስ ይል ነበር አሪፍ ነው አሪፍ ነበር ወንዶች የታላችሁ አሲናበላ አንለም እንዴ አሲናበላ አሲናገናይ አሲናበላ አቀውጡታ ወርታታዮቻችን እንግዲህ የባል ፕሮግራማችን ይሄንን ይመስል ነበር ከገሊጋ ይዘነል ይቀርምላችሁ እንደዚህ አስቴር ቤተሰቦችና የቤቲ ቤተሰቦች መልካም ገና ያልን እንመኝላችኋለን እስቲ ከነሱ ጋር የቆየነው ቆይታ ይሄንን ይመስል ነበር በድጋሚ መልካም ባል ያልን ሴሪሞኒያችንን እንቀጥላለን ማለት ነው አዎ የእንዴ ገና ቡናውን ምናመች አፈላሽ እንዴ ገና ዳቦ አልተቆረሰም ያው ፈታ እንላለን በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ያው ዳቦአችንን እንቆርሳለን ሀገራችንን ሰላም ያርግልን ሀገራችንን ሰላም ያርግልን በወጣንበት አንቀር በጣና በጤና በፍቅር ይጣብቀን ከአመት አመት በሰላም ያደርሰን የምንሰማውን ሁሉ ቸርቸር ያደርግልን ሀገራችንን ዳሯን እሳት ማሃሏን ደግሞ ገነት አድርጎ ይጣብቀልን እነዚህ ልጆች በፍቅር በጥበብ ያሳድግልን ሁላችንም በጤና በፍቅር ይጣብቀን አሚን አትለ አሚን አሚን ያው ቡናው እየተዘጋጀ ዳቦም ተቆርሶ ፈታ ያለ ነው በነገራችን ላይ ያው ካስቴር ስጦታ ጋር ማያያዝ የፈለግነው አንድ ነገር አለ ያስቴርን ስጦታ ስንሰጣት በቅርቡ የተለየን ወንድማችን አርቲስት ባባ እሱን ለማሰብ ነፍስ ይማር ለማለት ነው የሱን የወንድማችንን ነፍስ በአጸደ ገነት ያኑርልን ለማለት እሱን በማሰብ ነው ያንቺን ስጦታ ያበረከተ ነው ማለት ነው ያው በዚሁ አጋጣሚ ነፍስ ይማር በሉልን
نفسي مار ያው ይሄን ይመስል ነበር ስራታላችሁ ምርጫችሁ ስላደረጋችሁን ከልብና አመሰግናለሁ በቀጣይ ከገሊጋ ያው እንደተለመደው በቪዲዮአችን እንመለሳለን እስከዛ ሰላም ቆዩልን አ ሰላም ሁኑልን መልካም ባል